በኮቪድ-19 ወረርሽኝ ወቅት ከመቼውም ጊዜ ይበልጥ የቤተሰብ አባላቶቻችን፣ ጓደኞችና የማህበረሰብ አባላቶች ደህንነታቸው ተጠብቀና ጤናማ መሆናቸውን ለማረጋገጥ እንደተገናኙ መቆየቱ አስፈላጊ ሆኖ ሰማና። ስለ ኮቪድ-19 ወቅታዊ የሆነ ትክክለኛ መረጃ እርስ በርሳችን ለመካፈል ስንሞክር ብዙ አሳሳች ወይም ትክክል ያልሆኑ መረጃዎች በውጭ ይገኛሉ። ይህ ትክክል ያልሆነ መረጃ ወይም የሐሰት መረጃና የተሳሳተ መረጃ ከተለያዩ ቦታዎች ሊመጣ ይችላል። ከማህበራዊ ሚዲያ፣ ዋትስአፕ ወይም ትዊተር፣ ከታዋቂ ሰዎች ወይም ከጓደኞች ወይም ቤተሰብ ጋር በሚደረጉ ውይይቶች። በሐሰት መረጃና በተሳሳተ መረጃ መካከል ስላለው ልዩነትና ለምን ሁለቱም ጎጂ እንደሆኑ እንነጋገር። የሐሰት መረጃ የተሳሳተና ማሳሳትን ዓላማ ያደረገ የሚጋር መረጃ ነው። ብዙ የክትባት ሐሰተኛ መረጃዎች የተፈጠሩት ቅንጭብ ሳይንሳዊ ዜናን ወስደው ወደ ማስፈራሪያ ቀይረው በማጋራት ሰዎች አይከተቡም ብለው ተስፋ ባደረጉ ሰዎች ነው። ለምሳሌ ስለ ማይክሮቺፖች ወይም የመከታተያ መሳሪያዎች የሐሰት መረጃ እንመልከት። ይህ የሐሰት መረጃ የጀመረው የቴክኖሎጂ ኩባንያ ባለቤት የዲጂታል ሰርተፊኬት መኖር አንድ ቀን ማን እንደተከተበ ለማሳየት ይችላል ብሎ ስለተናገረ ነው። ሰዎች ከተከተቡ ወደ ሰውነታቸው ውስጥ የሚገባ ነገር ሳይሆን በኤሌክትሮኒክ ኮምፒውተር ሰንዶች ይኖራል ማለቱ ነበር። ነገር ግን ሰዎች እንደ የኮቪድ-19 ክትባቶች ማይክሮቺፖችን ይዛሉ የሚሉ የማህበራዊ ሚዲያ ጽሑፎችን በመፍጠር እና በማጋራት የሰሙትን አሳሳች በሆነ መንገድ ቀይረውታል። እውነትም አይደለም። የተሳሳተ መረጃ የተሳሳተ ነገር ግን የማሳሳት ዓላማ ሳይኖረው የሚጋራ መረጃ ነው። ለምሳሌ አጎተ ስለ ማይክሮቺፖች የተጻፈውን አይቶ ሰዎች ደህንነታቸው እንዲጠብቁ ሊረዳቸው እንደሆነ በማሰብ ያካፍል ይችላል። በሌሎች አገሮች የሚኖሩ የቤተሰብ አባላት ከልምዳቸው ያገኙትን መረጃ እዚህ ዩናይትድ ስቴትስ አሜሪካ ውስጥ ካለን ልምድ ጋር የማይዛመድ መረጃ ሊያካፍሉ ይችላሉ። ይህም ግራ መጋባትን ሊያስከትል ይችላል። ለምሳሌ አንዳንድ አገሮች እኛ እዚህ ዩናይትድ ስቴትስ አሜሪካ ውስጥ በሁለቱ ክትባቶች መካከል ከምንጠብቀው ጊዜ ረዘም ያለ ጊዜ እንዲጠብቁ ይፈልጋሉ። ስለ መራባት ወይም መውለድ፣ ኮቪድ-19 ከክትባቱ ማግኘት ወይም ማይክሮቺፖች ወይም በውጭ ካሉ ዘመዶቻቸው ትክክለኛ ያልሆነ መረጃ ሰዎች ሁልጊዜ ማወቅ አለባቸው አስፈላጊ ነው ብለው የሚያስቡትን ነገር ያካፍላሉ። ስለዚህ አዲስ መረጃ ሲሰሙ ምን ማድረግ ይችላሉ? መረጃውን ማረጋገጥ ካልቻሉ ለሌሎች አይተካፉ። ትክክል እንደሆነ ለመጠየቅም እንኳን ቢሆን ይህ ሌሎች የውሸት ታሪክን እንዲያጋሩ ሊያደርጋቸው ይችላል። ገደብ የሌላቸው ጥያቄዎችን ጠይቁ። እንደ ከየት ሰሙት? የዚህ መረጃ መነሻ ምንጩ ምን ነበር? ይህ እኔን እንዴት ይመለከተኛል? እርስዎ ወደሚያምኑት ምንጭ ይሉ። ለምሳሌ የበሽታ መቆጣጠሪያ ማዕከል ሲዲሲ ወይም በጤና መምሪያ ድረገጽ ላይ መረጃ ይፈልጉ። ወይም ሐኪም፣ የመድኃኒት ባለሙያ ፋርማሲስት፣ የማህበረሰብ ጤና ሰራተኛ ወይም የሚያምኑትን ነርስ ጠይቁ። ስለ ኮቪድ-19 በየቀኑ እንማራለን። ከጤና ጥበቃ መምሪያ ወቅታዊና ትክክለኛ መረጃን ለማግኘት እባክዎን ይህንን doh.wi.gov/facts/amharic ይጎብኙ።